እሺ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? አሜን። እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እሺ ዛሬ ነገረ ቅዱሳን ክፍል 3 ነው አይደለ? ሶስተኛ ጊዜያችን ነው አይደለ? ዛሬ ነው ሁለተኛ ጊዜያችን አይደል? ትናንትን የጀመርኩት አይደለ? ነገረ ቅዱሳን እሺ የቅዱሳን መመስገን እንደሚገባቸው የሚል ነው ራስ የሰጣዋችሁ። ቅዱሳን አባቶቻችን መመስገን እንደሚገባቸው ያስተማረን መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ ውስጥም ደግሞ የተናገረው ክርስቶስ ነው ራሱ ነው። እንኳን ቅዱሳን ቀርቶ ደግ ነገር የሰሩ ተራ ሰዎችም እንኳን በመጽሐፍ ቅዱስ ውስጥ ተመስግነዋል። ማለት ተራ ሰው ስላችሁ ማዕረግ የሌለው ማለት ነው። ምንም አይነት ሃይማኖታዊ ተጋድሎ ያላደረገ ግን ጥቂትም ብትሆን እምነት በልቡ ያለበት ሰው ተመስግኗል። ለነዚህ ማስረጃዎች ነው የምናየው አሁን። እስቲ መጀመሪያ ቅዱሳን ሳይሆኑ ግን ቅዱሳን የቅዱስና ደረጃ ላይ መድረስ እንደሚችሉ የሚያሳይ ምስጋና ያቀርብላቸው ሰዎች አሉ በመጽሐፍ ቅዱስ ውስጥ። ምስጋናውንም ያቀርበው ማን እንደሆነ በዛው ያያየነው እንደላለን። አሁን ቅዱሳንን ስናመሰግን ቅርም ይላቸው ሰዎች በዚህ ጥቅስ እናገኛቸዋለን ማለት ነው። እንዲያውም ጭራሽ ከሞቱ በኋላም መታሰቢያ እንደተደረገላቸው ነው የሚናገረው መጽሐፍ ቅዱስ። ገና ኃጢያተኞች ሆነው ገና ሳይጋደሉ ሳይሰግዱ ሳይጾሙ ሳይጸልዩ በዳኑበት ቀን ብቻ ምስጋና ቀርቦላቸው ነገ ከነጎዲያ በጣም ብዙ ሰዎች እናንተን ያሰቡ እግዚአብሔርን ያመሰግናሉ፣ በእናንተ ምክንያት እግዚአብሔር ይመሰገናል የተባለላቸው ሰዎች አሉ። ማቴዎስ ወንጌል 26:13 ቆይ ጥቅሱን ከመጻፋችሁ በፊት እንዲህ ይበሉ። የተራ ሰዎች ምስጋና ከዛ በቅንፍ ውስጥ የተራ ሰዎች ምስጋና ካላችሁ በኋላ በቅንፍ ውስጥ መመስገናቸውን የሚያሳይ ጥቅስ እሺ ማቴዎስ 26:13 እንዲህ ይላል ቃሉ። ማቴዎስ 26:13 እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይደረጋል ይላል። ስለ መቅደላዊት ማርያም ነው የሚያወራው። የሚገርማችሁ መቅደላዊት ማርያም ሽቶውን ባለፈው እንደነገርኳችሁ ሰብራ በክርስቶስ እግር ስር አፍስሳ ጉዷን ወይም ጌታ ኢየሱስ ክርስቶስን አክብረዋለች። ባላት ነገር እንባዋን አፍስሳ ጸጉሯን እንደ ፎጣ ተጠቅማ እግሩ ላይ ተደፍታ በእንባዋ ያጠበችው በጸጉሯ እየዳበሰችው ሽቷን አፍስሳ ፍቅሯን ገልጻለች። ባላት አቅም ነው እንግዲህ የገለጸችው። በዚች ባላት አቅም ፍቅሯን ስትገልጽ ክርስቶስ ደግሞ የበለጠ ደግሞ የሚገርም ነገር ነው የሰጣት። እውነት እላችኋለሁ አለ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይሆናል። ለእግዚአብሔር እንኳን ለመታሰቢያነቱ መታሰቢያው ለማን ነው የሚሆነው? ለእርሷ ነው የሚሆንላት። ወንጌል በተሰበከበት ቦታ ሁሉ ስሟ ይነሳል አለ። አይደለም በኦርቶዶክስ በመናፍቃን አዳራሽ እንደው በሌላም ቦታ እንኳን ስሟን ቢያነሱት መቅደላዊት ማርያም ስሟ ይነሳል። ሁሉም የእሷን ታሪክ ይሰማል ማለት ነው። ሰባት አጋንንት ከላይዋ ላይ እንደወጣላት ኃጢአቷን ይቅር እንዳላት በድንጋይ ልትወገር ብላ በድንጋይ እንዳትወገር የሁሉንም ኃጢአት በግንባራቸው ላይ እንደጻፈባቸውም ታሪኩ ይነገራል። የእሷ ታሪክ ብቻ እኮ የሚነገረው እሷን ሊወግሯት የመጡ ሰዎች ታሪክም ጭምር ነው የሚነገረው። ያ ማለት ክፋታቸው የእሷ ደግሞ ደግነቷ ማለት ነው። ምንድን ነው ደግነቷ? ሴተኛ አዳሪ ናት። ገላዋን ስትሸጥ የነበረ ሴት ናት። ግን አይምሯ ውስጥ መድኃኒቷን አውቀዋለች። የሚያድናትን ስለተረዳችው ምን አለ ክርስቶስ? ደስ የሚል ነገር የተናገረው ኃጢአት የሌለባት ሰው ቢኖር ይውገራት ያለው። ወዲያውኑ ወደ መሬት ጎንበስ ብሎ ይላል ዮሐንስ ሲጽፈው በመሬት ላይ የሆነች ፊደል ነገር ጻፈ ሲያደርግ ሁሉም ልክ እኔ አሁን እሷን ስመለከታት የኔን ኃጢአት እሷ ግንባር ላይ ማንበብ ጀምራለሁ ማለት ነው። እሷ እኔን ስትመለከተኝ የራሷን ኃጢአት እኔ ግንባር ላይ እያነበበችው ነው።
እንዲህ ያደረገባቸው ነው የሚለው። ከዛ ሁሉም ሊወግሯት የያዙትን ድንጋይ ጣል ጣል ያደረጉ ከቤት ውስጥ ወጡ። እንዴ ይሄ ሁሉ ኃጢአት ይዤማ እንዴት ወግራታለሁ ብለው ሁሉም ኃጢአታቸው ማሰብ ጀመሩ። የዚህ ሰዓት ክርስቶስ ዞር ብሎ አንቺ ሴት ከሳሾች ሴት አሉ አላት። አንድስ እንኳን የለም ጌታ ሆይ አለችው። ደግመሽ ኃጢአት እንዳትሰሪ ከሳሾቿን ካባረረ ዲያብሎስን ከላይዋ ላይ ካስወጣላት በኋላ ደግመሽ ኃጢአት እንዳትሰሪ በሰላም ወደ ቤትሽ ግቢ አላት። ከዚህ የበለጠ ፍቅር አለ? በልቧ ውስጥ ያለውን ፍቅር ስለሚያውቅ እሱም ፍቅሩን ገለጸላት። ይህች ሴት ያደረገችው ተአምር ያደረገችው ነገር በሙሉ ትልቅ ነገር እንደሆነ ክርስቶስ ሲነግረን፣ ተአምር ከተደረገለት አይኑ ከበራለት ከተፈወሰለት ወይም ደግሞ ሽባው እግሩ ከዳነለት የበለጠ ትልቅ ነገር እንደተደረገላት እንድናውቅ ነው። የበለጠ ነው የተደረገላት። እኛ ተአምር አይተን ነው ምናልባት በጣም በቃ ሰርፕራይዝ የምንሆነው በጣም በቃ የምንደነቀው የሆነ እግር ሲበራ ወይ የሆነ ነገር ስናይ ነው። ከዛ የበለጠ ግን ኃጢአቷን ይቅር ማለት ከሳሾቿን ከላይዋ ላይ ማስወገድ እንደገና ደግሞ በሰላም ወደ ቤትሽ ሂጂ ማለት ትልቅ ነገር ነው እኮ። እውነት በምድር እያለች ገነት የምትገባበትን ካርድ እንደማግኘት ማለት ነው። ተስፋ ማድረግ እኮ ማለት ነው። እሺ ማቴዎስ 11 ቁጥር 7 ማቴዎስ 11 ቁጥር 7 እስከ 11 እሺ፣ እንዲህ ይላል ቃሉ። ኢየሱስ ለሕዝቡ ስለ ዮሐንስ መጥምቁ ሊናገር ጀመረ እንዲህም አለ ይላል። ክርስቶስ እንግዲህ በማን የተጠመቀው? በዮሐንስ። በስንት ወር ይበልጠዋል ዮሐንስ ክርስቶስን? በስድስት ወር ይበልጠዋል በእድሜ። እድሜያቸው እኩያ ነው፣ ሁለቱም 30 ዓመት ነው ያሉት፣ ግን የወር ልዩነት ነው። እና ዮሐንስ ደግሞ ጸጉሩ ተቆርጦት ስለማያውቀው በጣም ረጅምና ወገቡ ላይ ተጠምጥሞ ነው ያለው። እንግዲህ ዮሐንስ መጥምቁ ዮሐንስ ጸጉሩ ወርዶ ወገቡ ላይ ሰውነቱ ላይ ተጠምጥሞ እንደ ግመል ጸጉር እንደ ተልባ እግር የረዘመ ነበረ ይባላል። ባህታዊ ስለሆነ አንበጣና የበረሃ ማር ተርቦች የሰሩትን ማር እየበላን ያደገው እና የሁለት ዓመት ሕፃን ልጅ ሆኖ ቶራ የምትባል ማለት አባቱ ዘካርያስ ሞተ። በታቦቱ በመሰዊያው ስር አባቱ ዘካርያስ ሲሞት ፈርታ አይሁዳውያንን ሸሽታ ዮሐንስን ይዛ ወደ ጫካ ስትገባ የሁለት ዓመት ሕፃን ልጅ ድረስ እስኪሆን ድረስ አጠባችሁና ከዛ በኋላ ኤልሳቤጥ ታማ ሞተች። የዛን ሰዓት ሕፃን ሆኖ ጫካ ውስጥ ቁጭሎ የሚበላው የሚጠጣው ሲያጣ እግዚአብሔር ቶራ የምትባል እኛ ዛሬ የጫካ የበረሃ ፍየል የምንላት እሷን አዘዘለት። ከእሷ ጡት እየጠባ አደገ። ከዛ ራሱን እያወቀ ሲመጣ ከፍ እያለ ሲመጣ በመንፈስ ቅዱስ በመላእክት እየተጠበቀ ሲመጣ ሰው ልጅ ሊበላው የማይችለውን ነገር እየበላ አደገ ማለት ነው። ፍጹም የከተማ ኑሮ ምንም ነገር አያውቅም። ከዛ ክርስቶስ ሲመሰክርለት ስለሱ ምን አለ መሰላችሁ? እንዲህ አለ። ኢየሱስም ለሕዝቡ ስለ ዮሐንስ መጥምቁ ሊናገር ጀመረ እንዲህም አለ፣ እውነት እላችኋለሁ ከሴቶች ከተወለዱ መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም አለ። እያመሰገነው ነው አይደለም? እያመሰገነ ነው አይደለም? ከሴቶች ከተወለዱ መካከል እንደ መጥምቁ ዮሐንስ የተነሳ የለም አለ። ራሱ ክርስቶስ ከማን የተወለደው? ከሴት አይደለም እንዴ የተወለደው? ከድንግል ማርያም ነው አይደለም? ምን ማለት ነው ታዲያ? እንዴ ከራሱ ማስበለጡ ነው እንዴ? ከሴቶች ከተወለዱ መካከል እንደ መጥምቁ ዮሐንስ የተነሳ የለም አለ። አንደኛ ጌታውን በማጥመቁ ነው። ሁለተኛ ነገር የከተማ ኑሮ አያውቅም። ሳይፈራ ንጉሱን ሄሮድስንም ማንንም ሳይፈራ ነው የሚናገረው። የወንድምህን ሚስት ማግባት አትችልም ብሎ ሄሮዲያዳ የምትባለዋን ሴት እንዳገባ ስለሚያውቅ የወንድሙን የፊልጶስ የሚባለው ወንድም ነበረው። የእሱን ሚስት ስላገባ ገሶት ነበር። ሄዶ ቤተ መንግስት ድረስ የወንድምህን ሚስት ማግባት አይፈቀድም ብሎ ነግሮት በዚህ ተቀይማ ነበር ሄሮዲያዳ። ከዛ ልደቱን በሚያከብርበት ቀን ሄሮድስ በዳንስ አስደሰተችው ይላል። ዳንስ ደንሳ ትርኢት፣ ንጉስ ፊት ትርኢት የሚያሳዩት አለ አይደለ? ደንሳ አስደሰተችውና የመንግስቴን እኩል የሆነውን ግማሽ ሀብት ሰጥሻለሁ፣ ምን ልስጥሽ? ደስ ያለሽን ጠይቅኝ አላት። ደስ ጠጥቶ ነበር፣ ሰክሮ ነበር። እና ንጉስ ደግሞ ከተናገረው ነገር ውስጥ አንድም ነገር አይሰረዝም። ስለዚህ ቆይ እናቴን ጠይቄ ልምጣለች። አይደለም ጽድቅ ኃጢአት እንኳን ከፍ ያለውን ሰው ተጠይቆ ነው እንግዲህ አስቡት የሚሰራው። ሄዳ አያቷን ስትጠይቅ እናቷን ነው አያቷን ስትጠይቅ ምን አለቻት? የዮሐንስ መጥምቁን አንገት ቆርጣ ስጠኝ በይው አለቻት። የተሻለ ኃጢአት ማለት ነው አስቡት፣ የተሻለ ኃጢአት መስራት ነው። ለምንድን ነው እንደዚህ አለችው? ማንን እንዳያገባ ስለከለከለችባት ነው? የልጅ ልጇን ወይም ልጇን እንዳያገባ ስለከለከለች ነው። ስለዚህ የመጥምቁ ዮሐንስ አንገት ተቆርጦ እንዲሰጣት ሄዳ ስትለምነው መጥምቁ ዮሐንስ ደግሞ
በጣም ነገስታትን ሳይፈራ የሚያስተምር ስለነበረ በዛ ሰዓት ደግሞ ክርስቶስም የተዛወረ ያስተምር ስለነበረ ንጉሱ ራሱ ወይም ሄሮድስ መጥምቃንስ በመቆረጡ በጣም አዘነ። አንገቱ እንዲቆረጥ በመታዘዙ ይፈራዋል። ግን ደግሞ ምንም ማድረግ አይቻለም። የንጉስ ትዛዝ ነው። አንገቱ ይቆረጥ ተብሏል። እስር ቤት ያው ከተወሰነ ሳምንት በኋላ አንገቱ እንዲቆረጥ እስር ቤት ይግባ ተባለ። ይህን ምስክር በሚመሰክርበት ሰዓት ዮሐንስ ታስሮ ነበር። ከዛ የዮሐንስ ደቀ መዛሙርት እና ዮሐንስ ራሳቸው እና ዮሐንስ ወንጌላዊ ዮሐንስ ምንላቸው በሙሉ የማን መጀመሪያ የማን ደቀ መዝሙር ነበሩ? የመጥምቅ ዮሐንስ ነበሩ። ከዛ በኋላ ጌታ ነው ማን ነው? ዮሐንስ ነው። እኔ ሚዜ ነኝ፣ ሙሽራው መጥቷል፣ ወደ ሙሽራው ሂዱ፣ እኔ ሚዜ ነኝ ብሎ ተናገረ። ዮሐንስ ወንጌል ላይ ሙሽራ ያለው እሱ ሚዜ እንዴት እድለኛ ነው! ወደ ክርስቶስ ሂዱ፣ እሱ ትክክለኛው መሲህ ነው ብሎ ሸኛቸው። ይህን ከማለቱ በፊት ግን እስር ቤት ውስጥ ሆኖ መጥምቅ ዮሐንስ ልኳቸው ነበረ። ትመጣለህ የተባልከው መሲህ አንተ ነህን ብሎሃል መጥምቅ ዮሐንስ ብሎ አስላከ። ራሱ መጥምቅ ዮሐንስ እስር ቤት ሆኖ ወደ ማን አስላከ? ወደ ክርስቶስ። እነ ዮሐንስን አስላካቸው። ይመጣል ተብሎ የተነገረን መሲህ ክርስቶስ አንተ ነህን ወይስ ሌላ እንጠብቅ ብሎ ጠየቀው። የዚህን ሰዓት ክርስቶስ ለነዚህ ደቀ መዛሙርት እንዲህ አላቸው፣ ሂዱና ለዮሐንስ መጥምቁ እንዲህ ብላችሁ ንገሩት። እንግዲህ እስር ቤት እንደሆነ ያውቃል እኮ። እውሮች እያዩ ነው፣ ሽባዎች እየዳኑ ነው፣ አንካሳዎች እየተራመዱ ነው። ይመጣል የተባለው ንጉሥ ምልክቱ ምን እንደሆነ ሲናገር ነው፣ ሽባዎች እየዳኑ ነው፣ አይነ ስውሮች እየበሩ ነው፣ አንካሳዎች እየተራመዱ ነው ብላችሁ ንገሩት አላቸው። ሄደው ነገሩት፣ አመነ። ከዚህ በኋላ አንገቱ ተሰየፈ ማለት ነው መጥምቅ ዮሐንስ። ስለዚህ ከሴቶች መካከል እንደሱ የተወለደ የለም ሲል ምን ለማለት ፈልጎ ነው? ሙሉ ጊዜውን ለማን የሰጠው? ለእግዚአብሔር የሰጠው። ሙሉ ጊዜውን ለመንገድ ጠራጊነት ነው። ከፍ ያለው ዝቅ ይበል፣ በጣም ዝቅ ያለው ጎድጓዳው ደግሞ ከፍ ይበል፣ የተጣመመው ቀጥ ይበል ሲል ምን አይነት መሬት ነው የሚገኘው? ቀጥ ያለ መሬት ነው የሚገኘው አይደለ? ዝቅ ያለው ከፍ ካለ፣ በጣም ከፍ ያለው ደግሞ ዝቅ ካለ፣ የተጣመመው ከተቃና ለጥ ያለ ሜዳ ነው የሚገኘው አይደለ? መጥምቅ ዮሐንስ የሰበከው ይህንን ነው። ጎባጣው ይቅና፣ ዝቅ ያለው ከፍ ይበል፣ ከፍ ያለው ደግሞ ዝቅ ይበል። ያ ምን ማለት ነው? ነገስታት ራሳችሁን ዝቅ አድርጉ፣ ንጉስ መጥቶባቸዋል። በጣም ራሳችሁን ያዋረዳችሁ ደግሞ እባካችሁ ንጉሳችሁ መጥቷልና ቀና ብላችሁ እዩት። የተጣመማችሁ ልባችሁ የተጣመመባችሁ ቀጥ ቀጥ ብላችሁ አሁን ንጉሱ መጥቷል እያለ ስለ ክርስቶስ የመሰከረ ብቸኛ ሐዋርያ፣ የአዲስ ኪዳን የመጀመሪያ ሐዋርያ፣ የኦሪት ነቢይ፣ የአዲስ ኪዳን ሐዋርያ፣ ሁለቱንም የያዘ ሰው ነው መጥምቅ ዮሐንስ። እንደ መጥምቅ ዮሐንስ የተለየ ሰው ያለ ሰው የለም ያለው ለዚህ ነው። ልክ የ5500 ዘመን የመጨረሻዋ ፍጻሜ ላይ እና የዓመተ ምሕረት የመጀመሪያዋ ላይ ያለ ሰው የመጀመሪያ ነቢይና ሐዋርያ እንደሱ ያለ የለም። ሐዋርያቶች ሐዋርያ ናቸው፣ ነቢይ ሊሆኑ አይችሉም። ማለቴ ነቢይ አይደሉም። የአዲስ ኪዳን ነቢያት ተብሎ የሚጠሩት የክርስቶስን ወንጌል የሚመሰክሩት ናቸው። መጥምቅ ዮሐንስ ግን ይመጣል ተብሎ የተነገረለትን ትንቢት እየተናገረ ንስሐ ግቡ እያለ ያጠምቅ የንስሐ ጥምቀት ያጠምቅ የነበረ ሰው ነው። ከዛ በኋላ ደግሞ መጨረሻ ላይ ማንን አጠመቀ? ክርስቶስን። መጀመሪያ የንስሐ ጥምቀት ማጥመቁ የኦሪትን ዘመን ምሳሌ ማሳያ ነው። ክርስቶስን ማጥመቁ ደግሞ ዓመተ ምሕረትን ማሳያ ነው። በሁለቱ ዘመናት መካከል ላይ የተገኘ ብቸኛ ነቢይና ሐዋርያ ማን ነው ማለት ነው? መጥምቁ ዮሐንስ። በስንት ነው የሚከብረው እለቱ? ሁልጊዜ በ30 አይደለ? ጥሩ መቼ ነው? ሰኔ 30፣ ሐምሌ 30። በትክክል የምታውቁት ሰዎች ሰኔ 30። እሺ፣ መጥምቁ ዮሐንስ በወር ሁልጊዜ ሻማ ቢበራ በበረከት እንደሚጎበኝ አባቶቻችን ይናገራል፣ ገድሉም ይናገራል። በወር በ30 ሻማ አብርቶ መጥምቁ ዮሐንስ እባክህን ጠብቀኝ ብላችሁ ጸሎት በምታደርጉበት ሰዓት ይኸውላችሁ ክርስቶስ የመሰከረለት ነው። ከሴቶች እንደሱ የሆነ የለም፣ የተመረጠ ሌላ የለም ብሎ ያመሰገነውና በክርስቶስ አንደበት ማንም መጥምቅ ዮሐንስን እንደማይመስል የተመሰከረለት ሰው ስለሆነ ያሬድም ቢሆን ኤልያስም ቢሆን ማንም ቅዱሳኖች ተነስተው ከእሱ በታች ናቸው። እሱ ነው የሚበልጣቸው በቅድስና። ከኮከብ ይበልጣል። በእርግጥ ቅዱስ ሁሉም ቅዱስ ነው፣ ግን እንደ መጥምቅ ዮሐንስ ያለ የለም ማለት ነው። ስለዚህ መጥምቅ ዮሐንስን የሚማጸን ሰው
የመጽሐፍ ቅዱስ ወንጌል ይከፈትለታል፣ የእውቀት ብርሃን ይከፈትለታል። እንዲሁም ደግሞ መከራንና ችግርን የመቋቋም አቅም ይኖራል፣ ትግስተኛ ይሆናል ይባላል። በጣም ትግስተኛ ሰው ነው የሚሆነው ይባላል። እሺ ሌላ ጥቅስ እንስቲ። ዮሐንስ 5:35 ዮሐንስ ነው የሚናገረው። እርሱ የሚነድና የሚያበራ መብራት ነበረ፣ እናንተም ጥቂት ዘመን በብርሃኑ ደስ ሊላችሁ ወደዳችሁ ይላል። ዮሐንስ ሲመጣ ሁሉም ሰው መሲሁ መጣ፣ ኤልያስ መጣ፣ ሙሴ መጣ እያሉ ይሉት ነበረ። እንዲያውም ክርስቶስ ምን ይላቸው ነበር ሐዋርያትን? እኔ ማን ትሉኛላችሁ ሲል አንዳንድ ሰው ሙሴ ነህ ይሉሃል፣ ኤልያስ ነህ ይሉሃል ብለው ልክ መጥምቅ ዮሐንስን ይሉት እንደነበረ፣ አሁንም ክርስቶስን ደግሞ አይ ይሄኛው ነው ማለት ነው። መጥምቅ ዮሐንስ አንገቱ ተሰይፏል፣ ስለዚህ መሲሐችን እሱ አይደለም ማለት ነው፣ ይሄኛው ነው ማለት ነው እያሉ ሀሳባቸውን በሙሉ ባገኙት ነብይ ላይ ያስተላልፉ ነበር። እና ክርስቶስ ይህንን ሲመሰክር እርሱ የሚነድድ እሳትን የሚነድድና የሚያበራ መብራት ነበረ፣ እናንተም ጥቂት ዘመን በብርሃኑ ደስ ሊላችሁ ወደዳችሁ ብሎ ስለ መጥምቅ ዮሐንስ ተናገረ። መጥምቅ ዮሐንስን ምን እያደረገው ነው? ከፍ ከፍ እያደረገው ነው አይደለም። አሁን ለቅዱሳን ምን አይነት ክብር መስጠት እንዳለብን ከነ ክብራቸው እየነገረን ያለው ማለት ነው። ሌላው ደግሞ ዮሐንስ ወንጌል ምዕራፍ 1 ቁጥር 46 ላይ እንዲህ ይላል፣ ኢየሱስም ናትናኤልን ወደ እርሱ ሲመጣ አይቶ ይላል ወደ እርሱ ሲመጣ አይቶ ተንኮል የሌለበት በእውነት የእስራኤል ሰው የእስራኤል በግ እነሆ አለ። የእስራኤል በግ የእስራኤል ሰው እነሆ። ናትናኤል ማለት ክርስቶስ ልክ በእድሜ እኩል ናቸው። እሺ ክርስቶስና ናትናኤል በእድሜ እኩል ናቸው። ሄሮድስ የሁለት ዓመት ህፃናቶችን ክርስቶስን ያገኘ መስሎት ገሏል አይደለ? ወደ 2000 ነው ሰኔ ጎልጎታ ላይ 14000 ህፃናት ይላል አባቶቻችን፣ 2000 ህፃናት ይላሉ። ብቻ ዞሮ ዞሮ ብዙ ህፃናቶችን ፈጀ። እነዛ ህፃናቶችን በሚፈጅበት ሰዓት የናትናኤል እናት እንዳይገደልባት ብላ ሄዳ የበለስ ቅጠል ስር ደብቀው ነበር ናትናኤል። ያን ጊዜ ክርስቶስም ደግሞ በእናቱ እቅፍ ውስጥ ሆኖ ወዴት ተሰዶ ነበረ? ወደ ግብፅ ተሰዶ ነበረ። እንግዲህ እናቱ ጀርባ ላይ ሆኖ ናትናኤል የት እንደተደበቀ አይቶታል ማለት ነው። አሁን ካደጉ ከ30 ዓመት በኋላ ምን እያለው ነው? ኢየሱስም ናትናኤልን ወደ እርሱ ሲመጣ ተመልክቶ አለ፣ ተንኮል የሌለበት በእውነት የእስራኤል በግ የእስራኤል ሰው ይሆና አለ። ተንኮል የሌለበት እንዴት እንዳደገ ነው እኮ የሚናገረው። ከዛ በኋላ እንድሪያስ የሚባለው ናና እይ ብሎ ጠራው ይላል። በናዝሬት ኢየሱስ የሚባል መሲህ መጥቷል፣ ኢየሱስ የሚባል ነቢይ መጥቷል እኮ። መጥምቅ ዮሐንስ ካለፈ በኋላ ክርስቶስ ኢየሱስ የሚባል የኛ መሲሃችን መጥቷል ብሎ ሲነግረው ምን እያልክ ነው አለው እንድሪያስ። ናትናኤል ነው እውነት ከናዝሬት መልካም ነገር ይወጣል? ስለ ናዝሬት ነግሬያቸዋለሁ አይደል ምን አይነት ከተማ እንደሆነች። የኃጢአት ከተማ፣ ሴቶች ድንግልናቸውን የማይጠብቁባት በጣም ያረጀች የድሮ ከተማ ነች ብያቸዋለሁ። ታዲያ ከናዝሬት እንዴት መልካም ነገር ይወጣል? መሲሁ ከናዝሬት መጣ እኮ ነው እያልከኝ ያለሁ ሲለው ናና እይ አለ። ቃሏ ተጽፋለች መጽሐፍ ላይ ናና እይ አለ። እሺ ብሎ አብሮ መጣ። እሺ ብሎ ለማየት በመምጣቱ ልቡን ፈቃደኛ በማድረጉ ክርስቶስ መሰከረለት። ተንኮል የሌለበት የእስራኤል በግ የእስራኤል ሰው ብሎ መሰከረለት። እያመሰገነው ነው አይደለም? ነው እየመሰከረ እኮ ነው። ገና እኮ ምንም እኮ ለሐዋርያነት አልተጠራ፣ ዝም ብሎ ለማየት ነው የመጣው እኮ። ግን ነገ ምን እንደሚሆን ያውቀዋል? አያውቀውም? ያውቀዋል። ሐዋርያ ሆኗል። ከ12 ሐዋርያቶች ውስጥ አንዱ ሆነ ማለት ነው፣ ተቆጥሯል። እሺ ዘፍጥረት 12:2 ላይ ደግሞ እስቲ ከኦሪቱ ደግሞ እኒ የተመሰገኑ ዘፍጥረት 12:2 እንዲህ ይላል። ቀጥታ አብርሃምን ነው እንግዲህ እንትን እያለው ያለ። እግዚአብሔርም አብርሃምን አለው፣ የሚባርክህን እባርካለሁ የሚረግምህንም እረግማለሁ። ምን ማለት ነው? አብርሃምን ተመስገን፣ ቅዱሳን እግዚአብሔር ስለሰጠን ስሙ የተመሰገን ይሆን እንላለን። እግዚአብሔር ቅዱሳን ስለሰጠን አብርሃምን እንዴት ነው የምንባርከው? እስቲ ንገሩኝ። የሚባርክህን እባርካለሁ ሲል አብርሃምን እንዴት ነው የምንባርከው? አንድ ሰው ሊነግረኝ ይችላል? የሚረግምህን እረግማለሁ ሲል አብርሃምን ሳላቀው ልረግሞ እችላለሁ? አልችልም። ግን ደግሞ አብርሃም የሚባል ሰው የለም አልተነሳም ብለው ፓጋኖች ወይም ሃይማኖት የለሾች መጽሐፍ ቅዱስን ካዱ ማለት ማንን ካዱ ማለት ነው? ከመጽሐፍ ቅዱስ ውስጥ ማንን ካዱ ማለት ነው? አብርሃምን ካዱ ማለት ነው። እሺ የሚባርከውን እባርካለሁ ሲል ግን አብርሃምን እንዴት ነው የምንባርከው? እስቲ የሚነግረኝ ሰው
እሺ እስቲ ባርኪው አብርሃም እንዴት እንትባርኪው እስቲ አንዴ አሁን ዳቦ ባርኪው ይበላል አይደል ወይም እግዚአብሔር ልባርከው ስለ ዘምርለታል አይደል አብርሃም እንዴት ነው መባርከው በመንገር ከዛ አብርሃም ያብርሃም አብላክ የተመሰገንኩም ብለ ብዬ እግዚአብሔርን በማን ስም ጠራዋለሁ በአብርሃም ስም ጠራዋለሁ እንዴውም ወደ ፈርዖን ሄድና ሙሴን ምን አለው ወደ ፈርዖን ሄድና ህዝቤን ልቀቅ ይላል እግዚአብሔር ማን ነው እግዚአብሔር ካለ ያብርሃም የይስሐቅ ያዕቆብ አምላክ እግዚአብሔር ልኮኛል በለው አይደል ያለው የማን አምላክ አለ ያብርሃም የይስሐቅ ያዕቆብ ሞተዋል አይደል እንደና አብርሃም እንዴት ታዲያ በሞቱ ሰዎች ይጠራል ሲባል ያዋን ናቸው እነሱ ቅዱሳን እግዚአብሔር እንዲጠራ ቅዱሳን ስማቸው ቀደመ ያብርሃም አምላክ ነው የተባለው እግዚአብሔር እግዚአብሔር ሲባል እግዚአብሔር ማን ነው ሲባል ያብርሃም አምላክ በሞተው በአብርሃም ግን ደግሞ በገነት ማን ነው በሕያው ሆኖ በሲኦል በባል ተቃጠለው ሲኦል ስንት ክፍል አላት አልኳችሁ ሁለት ክፍል በላይኛው ሲኦል ክፍል ላይ ነው ያለው እንግዲህ አብርሃም ሲኦል እየተቃጠለ ቢሆን ኖሮ እየተቃጠለ ባለው አብርሃም ስም አይጠራ እግዚአብሔር ስለዚህ አብርሃምን ምን አለው የሚባርክህን እባርካለሁ ሲል ስምህን ጠርቶ የሚዘምርም ሊሆን ይችላል አሁን የአብርሃም ስላሴ ይያልን እንዘምራለን አይደል የዘላለሙ የአብርሃም ስላሴ የዘላለሙ የአብርሃም ስላሴ አሁን እዚህ መዝሙር ውስጥ ስላሴ የሚለውን ስም አብርሃም የሚለውን ስም ስላለ አብርሃምን ከስላሴ እኩል አረግነው ማለት ነው ስላሴ በማን ስም ተጠሩ በአብርሃም ስም ተጠሩ ስለዚህ የሚባርኩህ ልባርካለሁ ሲል ግዴታ ቅዱሳን የማን ስም ስለሚያስጠሩ ነው የእግዚአብሔርን ስም ስለሚያስጠሩ ነው ማለት ነው እሺ ሉቃስ 10 16 ሉቃስ 10 16 እንዲህ ይላል ቃሉ ደስ የሚል ቃል ነው የሚሰማችሁ እኔን ይሰማል እናንተን የጠላ እኔን ይጠላል ይላል እንዴ ደስ የሚል ቃል እኮ እስቲ አብረን እንበለው እስቲ የሚሰማችሁ በሉ እኔን ይሰማል እናንተን የሚጠላ እኔን ይጠላል ክርስቶስ ይተናገረው አሁን ቅዱሳንን ሰማን ማለት መጽሐፍ ቅዱስ አነበብን ማለት ማንን ሰማን ማለት ነው መጀመሪያ ቅዱሳንን ሰማን ማን የጻፈው የማቴዎስ ወንጌል እንዲህ ይላል ይላችሁ ሲ መጽሐፍ ቅዱስ ላይ እንደዚህ ነው የሚለው ማን እንደጻፈው ነው የሚለው ሁለተኛው የሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች ነው የሚለው ግን የማን መጽሐፍ ቅዱስ ነው ይሄ መጽሐፍ ቅዱስ የማን ቃል ነው እግዚአብሔር የጻፈው ቃል ነው ግን በማን ስም የተጠራው ይሄ በቅዱስ ጳውሎስ ስም ነው ከዛ ደግሞ አለፍ እንላለን ደግሞ እዛ ወደ ወንጌላት ደግሞ እንመጣለን የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው ማን እንደጻፈው ቅዱስ ዮሐንስ እንደጻፈው የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው አሁን ጻፊው ማን እንደሆነ ወንጌሉ የማን እንደሆነ በአንድ መጽሐፍ ቅዱስ ውስጥ ስማቸው ቅዱሳን ተጽፈውልናል አሁን ማቴዎስ ለኛ ቅዱስ ነው ኢትዮጵያ መጥቶ ሰብኳል ከበርተሎሜዎስ ጋር አንድም ሰው ግን ሰይፍ አንስቶ አልገደለው ማንንም ሰው እንዳ እንት ማን ነው ስፔንና ምንድነው ፖርቹጋል ሲሄዱ ነው ተሰይፈው የሞቱት ቶማስ ህንድ አስተምሯል ብዙዎቹ ሐዋርያቶች በኢትዮጵያ መጥተው አስተምረው በርተሎሜዎስም ኢትዮጵያ መጥቷል አይኑ ሲውብ አይኑ ይበራለት በርተሎሜዎስ ምን ተፈልጋለህ ሲባል ማየት ተፈልጋለህ ሲል አይኑ ይበራለት በርተሎሜዎስ ግን ማንንም አልነካው ለምን ቅዱሳንን ቀድማ ስለምታቀርብ ኢትዮጵያ እስራኤል ዘመንፈስ ነው የምትባለው ኢትዮጵያ አሁን በአለም ላይ ስትጠራ እስራኤል ዘመንፈስ እስራኤል ዘስጋ ወይም እስራኤል ዘነፍስ የምትባለው ያቺኛው ነች እስራኤል ዘመንፈስ እግዚአብሔር በህሊናው የሳላት በእንባቆብ ላይ የተነገረላት ትንቢት የኢትዮጵያ ነች ቅዱሳንን ስለምታቀርብ ማለት ነው ክብር ለቅዱሳን ክብር ሰጣለች የሚሰማችሁ እኔን ይሰማሉ እናንተን የሚጠላ ደግሞ እኔን ይጠላሉ አለ ቅዱሳንን ሰምተናል ወይስ ጣልተናል ኢትዮኛ ኢትዮጵያኖች ሲባል በመናችን ነው የሚታወቀው ባፋችን ነው ወይስ በተግባር ነው የሚታወቀው በተግባር በየጫካው በየበረሃው በትሄዱ በቅዱሳን ስም ያልተሰየመ ያልተሰራ ቤተክርስቲያን የለም በቅዱሳን ስም ያልተሰራ የለም ስለዚህ ቅዱሳንን የሚሰማ ማንን ሰማ ማለት ነው ጌታን ሰማ ማለት ነው ቃሉ ነው እንግዲህ የሚናገረው ሌላ ማንንም አሁን ይሄ በህይወት ይያሉ ነው የሚሰራው ካለ በቃ አለቀልን ወንጌሉ መጽሐፍ ቅዱስም አይሰራም ማለት ነው ከሞቱ በኋላ መጽሐፍ ቅዱስም አይሰራም ማለት ነው እሺ ከሞቱ በኋላ እንደሚሰራ ደግሞ ሲያሳይ ማቴዎስ 28:20 ላይ እንዲህ ይላል ማቴዎስ 28:20 እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ 28:20
እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አላቸው። ከዓለም ሁሉ ህዝብ ጋር ነኝ ማለት ይችል ነበር፣ ወይም እዚህ ምድር ላይ ስላለሁኝ በፈለጋችሁ ሰዓት ጥሩ ይመጣለሁ ማለት ይችል ነበር። እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ሲል ከቅዱሳን ጋር የበለጠ ክርስቶስ እንደሚኖር ማሳያ ነው። ስለዚህ ክርስቶስን ለማግኘት በማን በኩል ነው የምንሄደው ማለት ነው? በቅዱሳን በኩል ነው የምንሄደው። ቅዱሳን ናቸው ክርስቶስን ሊያገናኙን የሚችሉት። በቀጥታ እግዚአብሔርን አገኘዋለሁ የሚሉ ሰዎች በጣም ችግር ነው፣ በጣም ከባድ ነው። ይሄ ራስን እኔ ኃጢአተኛና በደለኛ ነኝ የሚለው ጥፋት መልሶ እንደገና እኔ ዮሐንስ ወንጌል ምዕራፍ 1 ማለት ነው የዮሐንስ መልእክት ምዕራፍ 1 ላይ እንዲህ ይላል፣ ኃጢአት የለብኝም የሚል ሰው እሱ ከእግዚአብሔር ጋር ጸበኛ ነው፣ ራሱን ያስታል ይላል። ኃጢአት የሌለበት ሰው የለም። ስለዚህ እንዴት እኔ ኃጢአት እያለኝ እግዚአብሔርን ፊት ለፊት አናግርሃለሁ እለዋለሁ? አሁን ንጉሥን ቀጥታ ታገኙታላችሁ? እንደው የከተማ እንደው ዝም ብሎ የሆነ ሰው ፊት ለፊት ይገኛል? ሴክሬተሪ የለውም? ይገአለው አይደለ? እንደው ተው፣ ጋርድ አለው፣ ጠባቂ፣ ስንት ነገር አለው አይደለ? ያን ሁሉ አልፈን ነው ንጉሱን የምናገኘው? ይህ ሁሉ እኮ ቅዱሳንን መናቅ፣ መላእክትን መናቅ፣ የተልኳቸውን ስራቸውን መናቅ ነው። ቀጥታ እግዚአብሔርን አናግረዋለሁ። ልጄ ነሽ ካለኝ እኔ አባቴ ነው፣ ስለዚህ አናግረዋለሁ። አዎ በእርግጥ ልጆቼ ናችሁ ብሏል፣ እሱም አባታችን ነው። ግን የልጅነት ስራ ሰርተናል ወይ? እንደ ልጅ ሆነናል? እሱ እንደ አባት እንዲሆነን እኛ ልጅ ሆነንለታል ወይ? አልሆን። ስለዚህ እንደ ልጅ ስላልሆንን የጠፋው ልጅ ሉቃስ ወንጌል ምዕራፍ 15 ላይ ምንድን ያለው? በጠፋበት ቦታ ምንድን ያለው? እነሆ በአሁኑ ሰዓት በአባቴ ቤት ያሉት ባሪያዎች ይበላሉ ይጠጣሉ፣ እኔ ግን እዚህ ታርቤ ያለው አሳማ የሚበላውን የስንዴ ገለባ እንኳን መብላት ተከለከልኩኝ። ቀጥታ ያስታወሰው በአባቴ ቤት ያሉትን ባሪያዎች ብሎ ያስታወሰው ማንን ያስታወሰው? በእግዚአብሔር ቤት ያሉትን አገልጋዮች ነው ያስታወሰው። አያችሁ አይደለ? ጠፍቶ ባለበት ሰዓት ማንን ያስታወሰው? መጀመሪያ ባሪያዎቹን። ይበላሉ ይጠጣሉ ማለት በቤተ ክርስቲያን ውስጥ ቅዳሴውን፣ ስርዓቱ፣ ሁሉ ነገር ጠፍቶ ያሉት በዓለም ውስጥ ያሉት ሴተኛ ዳሪዎቹም ሊሆን ይችላሉ። ዓለማውያን የምንላቸው እኛ፣ ኃጢአተኛ የምንላቸው እኛ ራሳችን እንግዲህ አጽድቀናል። በእኛ ቤት ጠፍተዋል ብለን የምናስባቸው ሰዎች ማንን ነው የሚያስቡት? ወደ ቤተ ክርስቲያን እንጂ ሰንበት ተማሪ በሆንኩኝ በዘመርኩኝ እንደው በቃ ሄጄ እንደው ባገለገልኩት ባስቀደስኩኝ ብለው ማንን ነው የሚያስቡት? የሚታየውን አይደል? መጀመሪያ ነጭ ነጠላ ለብሰው መጥተው የሚያስቀድሱትን አይተው ይበላሉ፣ ይጠጣሉ፣ ያስቀድሳሉ። በቤተ ክርስቲያን ውስጥ ያለውን ዝማሬ ሁሉ ነገር ይዘምራሉ። እኔ ግን ጠፍቼ ቀረሁኝ። እዚህ በዓለም ውስጥ ሆኜ ትንሽ ጥቂት እንኳን በረከት አጣሁኝ። እኔ ወደ አባቴ ቤት መመለስ ይሻለኛል፣ ወደ እግዚአብሔር ልመለስ ብላ አንዲት ሴት ስትመጣ እኛ ደግሞ ምንድን ነው የምናደርገው? እኛ ራሳችን እንግዲህ በቤተ ክርስቲያን ውስጥ ያለ ነው አይደለ? የጠፋው ልጅ ወንድም ደግሞ እንቅፋት ሆኖ ይመጣል ማለት ነው። በመጽሐፍ ቅዱስ ውስጥ የሉቃስ ወንጌል ምዕራፍ 15 ላይ የሚገርመኝ ታሪክ ጠፍቶ የመጣው ልጅ ሳይሆን ወንድሙ ነው። በቤተ መቅደስ ውስጥ እዛው ያለው በአባቱ ቤት ውስጥ ይኖር የነበረው መንትያ ወንድሙ፣ ታላቅ ወንድሙ ከስራ ሲመለስ ቤት ውስጥ ደስታ ነው። ምንድን ነው የምን የማሲንቆ ዜማ ነው የሚሰማኝ? የምን ዘፈን ነው የሚሰማኝ ብሎ አገልጋዮቹን ሲጠይቃቸው ወንድምህ እኮ ከጠፋበት ተመልሶ መጣ፣ አባትህም ደስ ብሎት የሰባውን ፍሪዳ ደስ የሚለውን በጣለት። ስለዚህ ደስታ በማሲንቆ ቤት ውስጥ ደስታ እየተዘመረ ነው፣ የደስታ ምልክት እየታየ ነው፣ የምትሰማው ዘፈን እሱ ነው ብለው ሲነግሩት ተናደደ፣ ተበሳጨ። ጥሩት አባቴን አለ። ሄዶ ገብተው አባትየውን ጠሩት። ፊቱ ተቀያይሯል፣ በወንድሙ ቀና። እንግዲህ እንደዚህ ነው ቤተክርስቲያን ውስጥ አለን ብለን የምናስብ ሰዎች የሆኑ ሰዎች ከዓለም ወደዚህ ሲመጡ ይቺ እንትና የነበረችው አለች እንዴ ይህ ቤተክርስቲያን ልታረክስ መጣች ብለን ነው የምናበላሸው። ይሄ እንትና አለ እንዴ ደግሞ እዚህ መጥተው ምን ሊያደርጉ ነው? እዛ ብራተው ነው ዘፋኝ የነበረ ሰውን ዘማሪ ሲሆን ቢዝነሱ እዛ አላዋጣላቸው ደግሞ ወደዚህ መጡ እንላለን። ገብቷችኋል አይደል? ዓለማውያን እኛ ራሳችን በምን ቦታ ስላስቀምጥ ነው ነው በጽድቅ ቦታ ስላስቀምጥ ግን እኛ ራሳችን ከእነሱ በታች ነን። በወንድሙ ቀና ነው የሚለው። ለምን ተጨፈረ? ለምን ተዘመረለት? ለምን ፍሪዳ ታረደለት? አባትየው ግን ፍሪዳውን ረዱለት፣ ለእጁም ቀለበት አድርጉለት፣ ለጫማውም ለእግሩም ጫማ አድርጉለት አሉ። ጫማ የተባለው ወንጌል፣ ቀለበት የተባለው ቃል ኪዳን ነው፣ ፍሪዳ የተባለው ክርስቶስ ነው። የታረደው በግ በራሱ ሲመስል ነው። የጠፋው ልጅ ሲመጣ ጠፍተን ከመጣን በኋላ ንስሐ ገብተን ማንን ነው የምንወስደው? ስጋው ደሙን አይደለ? ይሄንን ነው እንግዲህ የሚያሳየው። ስለዚህ ጠፍተን ስንመጣ መጀመሪያ የምናገኛቸው ማንን ነው? ስጋው ደሙ የሚያቀብሉን አባቶቻችንን፣ ዲያቆናትን፣ ወይም ደግሞ ነጫጭ ነጠላ ለብሰው ቤት ውስጥ ያሉትን ነው የምናገኘው። እነዚህ በቅዱሳን ይመሰላሉ ማለት ነው። እሺ፣ ይሄ በዚህም ቃል መመስገን እንደሚገባቸው አሁን የምናየው የቅዱሳን አማላጅነት በመጽሐፍ ቅዱስ ውስጥ በኦሪት ጊዜ አማላጅ እግዚአብሔር ቤት ውስጥ ሆነን የቅዱሳን አማላጅነት ካላወቅን ከባድ ነው የሚሆነው። እንደ ጠፋው ልጅ እንዳልኳችሁ ወደ አባቴ ቤት ልመለስ ብሎ
ያባቱ ቤት የተሻለ እንደሆነ ያወቀው መቼ ነው? ችግርና መከራ ሲገጥመው ነው አይደል? ስለዚህ ያ ቅዱሳንን አማላጅነት እናውቀው ስንደቆስ ነው ማለት ነው፣ ስንታመም። አሁን መናፍቃን ውስጥ ሆኖ እኮ ወደዚህ መምጣት የሚፈልጉ ብዙዎች አሉ። ሀብት ንብረት ይሄ ከውጭ የሚላክላቸው ፈንድ ይዟቸው የተለያዩ በኳየርነት በዘማሪነት የሚያገለግሉ በጥበቃ በምናምን ወንበር በማስተናገድ ልክ ቤተ ክርስቲያን ውስጥ እኛ ውስጥ የሚያስተናግዱ ሰዎች አሉ አይደል? ልክ እነሱ ውስጥም ደግሞ በጥቅማ ጥቅም የያዟቸው ሰዎች ስላሉ ነው እንጂ እውነታውን ያዩታል። ቸዋል በልባቸው ሳያውቁት ነው የሚሄዱት እንጂ የሆነ ነገር ውስጣቸው አለ። እና እግዚአብሔር ያስተምራል አያስተምርም? በልብ ውስጥ ያስተምራል። አንዱ ልጅ ምን አደረገ መሰላችሁ? አረ በህልሜ በሬ እያባረረኝ ነው፣ እንደ በሬ ሲያሳብደኝ ነው የሚያድረው ብሎ ህልም የሚፈት ሰው እየጋ ይሄዳል ነው። ሁልጊዜ እየመጣ በሬ ያሳድደኝ አለ። ምን ላይ ነው የምተኘው አሉት? የሳር ፍራሽ ላይ። እና ምግቡ ላይ ተኝተህበት ነው እንዴት ታዲያ አሉት። ገብቷቸዋል። አንዳንድ ጊዜ የሚጠቅመን ነገር ላይ ተኝተንበት ግን እግዚአብሔር በተለያየ አይነት መንገድ ያሳየናል። የሚጠቅመን ነገር ላይ እኮ ነው የተኛ ነው። እኛን የሚጠቅመን ወይም የሚጎዳን ነገር ላይ ተኝተን ግን አናቀውም። ይሄ በሰው ሰውኛ ምሳሌ እንዲሆናችሁ ብዬ ነው። እና ቅዱሳን ለእኛ ከመጀመሪያው ጊዜ ጀምሮ እስካሁን ድረስ የጎዱን ጊዜ የለም። ሲጠቅሙን ነው የኖሩት። ጎድተውናል? ቅዱሳን አልጎዱንም። ብንቀርባቸው ቢያናግሩን ምን ቢሉን ከማን ጋር ነው የሚያቀራረቡን? ከእግዚአብሔር ጋር። መጥምቁ ዮሐንስ ምን እንዳደረገ ታውቃላችሁ? ቅድም እንደነገርኳችሁ ነው። እኔ ከዚህ በኋላ ስራዬን ጨርሻለሁ፣ እኔ ሚዜ ነኝ፣ ወደ ሙሽራው ሂዱ ብሎ የእሱን ደቀ መዛሙርቶች ስምንቱንም ወደ ማን አደረጋቸው? ወደ ክርስቶስ አስረክቦ ነው እኮ መስዋዕት የሆነው፣ ወደሚሻለው ማለት ነው። ስለዚህ ቅዱሳን ወደ ማን ነው የሚያስረክቡት? ወደ ክርስቶስ። ከዚህ በኋላ የእኔ ስራ አይደለም፣ የእሱ ነው ስራ። ሂዱ ወደ በቃ ንስሐ ግቡ ብያል ነበር። አዎ ይኸው መሲሁ መጥቷል፣ ሂዱ አላቸው። አስረክብም። እንዲህ ነው በቃ የቅዱሳን ስራ ማስረክብ ነው። ለማን ነው የሚያስረክቡት? ወደሚሻለው፣ ወደ ጌታ። እኔ አረባም ነው የሚሉት ቅዱሳን። እሺ እንየው እስኪ ጥቅሶቹን እንያቸው። አንድ ሶስት ጥቅስ አራት ጥቅስ አለ። ሁለተኛ ነገስት ውስጥ 20 ሁለተኛ ነገስት 13 እንግዲህ አማላጅነታቸው ወይም ደግሞ የቅዱሳንን ኃይል ነው የምናየው፣ ኃይላቸውን። ኤልሳዕም ሞተ ቀብሩም ኤልሳዕም ሞተ ቀበሩትም። ከሞዓብም አደጋ ጣዮች በየዓመቱ ወደ ሀገሩ ይገቡ ነበረ። ሰዎቹም አንድ ሰው ሲቀብሩ አደጋ ጣዮች ከርቀት አዩ። ሬሳውንም በኤልሳ መቃብር ላይ ጣሉት። የኤልሳዕንም አጥንት በነካ ጊዜ የሞተው ሰውዬ በእግሩ ቆሞ ተነሳ ይላል መጽሐፍ ቅዱስ ላይ ያለው። ኤልሳ ሞቷል፣ ሞቶ ተቀብሯል። ኤልሳ ማለት ተአምር የሰራ ሰው ነው። እንግዲህ ብዙ ነገሮችን ያደረገ ሰው ነው አይደል? ኤልሳ ነግሬያቸዋለሁ እኮ ምኑን ያንሳፈፈ ነው፣ እንጨቱን አስምጦ ብረቱን ያንሳ የፊዚክስን ይሄ 9.8 ግራቪቲ የሚባለውን ነገር የሰበረ ሰው ነው። በምን በሃይማኖት ውስጥ ሆኖ ይሄ ሰው በሃይማኖቱ ብዙ ስራ ሰርቷል። የኤልያስ ደቀ መዝሙር ነው፣ ግን አረፈ፣ ሞተ። በቃ ከሞተ ብዙ ጊዜ ሆኖታል እኮ። ግን የሆኑ ሰዎች ሬሳ ተሸክሞ አሁን መቃብር እንሄዳለን አይደለ? ሬሳ ተሸክሞ ሲሄዱ አደጋጣዮች፣ የሶሪያ አደጋጣዮች መጡባቸው፣ የሞአብ ሰዎች መጡባቸው ከርቀት። ወየው መጡብን ብለው ደንግጠው ሬሳውን ጥለውት ሲሄዱ አጋጣሚ ማን መቃብር ላይ ሊጣሉት? የኤልሳ መቃብር ላይ ሊጣሉት። ያ ሰውዬ ብድግ አለ። የሞተው ሰውዬ የኤልሳን አጥንት ሲነካ ትናንትና ምን ብያችሁ ነበረ? የቅዱሳን አጥንት ይጠብቃል ነው የሚለው። የቅዱሳን አጥንት ይጠብቃል አላልኳችሁም? ትናንትና ጥቅስ ላይ መዝሙረ ዳዊት ላይ አሁን ይኸው የኤልሳን አጥንት ሲነካ ያ የሞተው ሰው ተነሳ። አሁን ኤልሳ ጸልዮለት ነው? ምን አድርጎት ነው ይሄ ሰው ከሞት የተነሳ? ወይስ የሞተው ሰውዬ ላይ አጋንንት ተቀምጦበት ነበረ የገደለውና ልክ አጥንቱ ሲነካው ደንግጦ ሄዶ ሰውየው ከሞት ተነሳ ማለት ነው? ይህን ስራ የሰራው ማን ነው ታዲያ? እግዚአብሔር አይደለም እንዴ? እግዚአብሔር ነው። አጥንቱን ይጠብቃል የሚለው ይሄ ነው ልክ። ስለዚህ ኤልሳ አጥንት አጠገብ እንግዲህ መልአክ አለ ብለን ብናምን ያስብላል፣ ያስኬዳል። ወይም ራሱ ኤልሳ እዛ ቦታ ላይ ማለ ብንል ያስኬዳል። ለምን? የቅዱሳንን መቃብር ቦታ የቅዱሳን አጥንት ይጠብቃል ነው የሚለው መጽሐፍ ቅዱስ። የቅዱሳንን አጥንት ምን ይላል? ይጠብቃል። የሞተው ሰው አጥንቱን ሲነካ ተነሳ። በዚህ በኩል እናውቃቸዋለን። ሁለተኛ ነገስት እንደገና ሌላ ደግሞ ሁለተኛ ነገስት 1934 ቀድመን ብናውቃቸው ኖሮ የቅዱሳንን ገድላትና እንትን ዛሬ ይሄ ሁሉ ወደ 8 ሚሊዮን ደርሰዋል። እንግዲህ አሁን ሲዋሹን ነው እንጂ 12 ነው 13 ሚሊዮን ያሉት፣ 6 ሚሊዮን ነበሩ የዛሬ 10 ዓመት፣ አሁን 8 ሚሊዮን ደርሰዋል። እንግዲህ ፕሮቴስታንቶች በዓለም ነው እንግዲህ በኢትዮጵያ አይደለም። ኢትዮጵያ ውስጥ ያሉት ቢቆጠሩ እኮ 2 ሚሊዮን አይደርሱም። አውቀው በዓለም ላይ ያሉትን ፕሮቴስታንቶች የኢትዮጵያን ፕሮቴስታንት ኢትዮጵያዊነት ያላቸውን ቆጥረው ነው 8 ሚሊዮን። እንዲያውም እነሱ
ህዝብ ቁጥራ በስታቲስቲክስ መሰረት ገንዘብ ከፍለው ቁጥራቸው ብዙ እንደሆነ እንዲታይፈልገው ነበር እና ይሄ ሁሉ ህዝብ ግን እነት በትክክል ቅዱሳንን ህይወት በተግባር አይቶት ነው ወይ ስትሉ ግን አይደለም ቅዱሳንን ቢያቋቸው ኖሮ እንኳን ሊክዱ ቀርቶ ጥርጣሬ የሚባል ማያድርባቸው ነበር ቀድመን ለነመታው የሚገባ ጣላት ይገባ ነበር ግን ጣላት ራሱ ቅዱሳንን ራሱ መጣላት አድሮብን ኃጢያት ይያሰራን ቅዱሳንን አሰደቡን ባዷችንን ቀረን እኔ አሁን እጄ ላይ አንድ የሆነ ትልቅ እቃ ቢይዝ እናንተ እቃ ልትሰጡኝ ብትፈልጉ እኔ እቃውን እንዲይዘው ግዴታ የእናንተን እቃ እንድቀበላችሁ እኔ ውስጥ ያለው ምን ሆነ አለበት መጣል አለብኝ አይደል እኔ እጄ ላይ ያለውን ካልጣልኩኝ የእናንተን እቃ ያዝ ይችላልው አልችልም ስለዚህ እንደዚህ ነው የሚያደርጉት የነሱን ያንን ፍጡር የሚሉትን ጌታ ያስረክቡ የኛን ቅዱሳን ማስጣል አለባቸው ለምን የኛ ቅዱሳን ወደ ማን የሚያደርሱ ናቸው ወደ ጌታ ስለዚህ የኢሉሚናቲዎች ወይም ደግሞ የፍሪሜሰነሪ የራውንድ ቴብል የባፎሚትና የነዚህ የነጮች የሰይጣን ማህበረተኞች የሚሰሩት የሐሰተኛ ነቢያቶች ማባዛት ስራ ነው ናይጄሪያ ውስጥና ደቡብ አፍሪካ ውስጥ ነው የሚፈበርኳቸው እንደገና እንዲሁም ደግሞ በአውሮፓ ውስጥ ደግሞ ጀርመን ውስጥ ነው የሚፈበረኩት ሐሰተኛ ነቢያቶች ቅዱሳን የሚሳደቡ በአለም ላይ በተኗቸው አይደለምኛ አልኳችሁ ራሳቸው ወንጌላውያን ሙሉ ወንጌልና መሰረተ ክርስቶስ የሚባሉት እንኳን የማይቀበሏቸው ነቢያት ተነስተዋል ሐሰተኛ ነቢያት እንኳንኛ ራሳቸው እንኳን እርስ በርስ አንፈልጋቸውም ያሏቸው ነቢያቶች ናቸው ያሉት አሁን ቅዱሳን የሚሳደቡ እና ቀድመን ነበር መምታት የነበረብን ቀድመን ማሸነፍ ነበረብን እነዚህን ማህል ማህል ላይ የገባው የሚነግራችሁ በጣም ውስጤ ቁጭት ስላለ ነው ይሄ ሁሉ ህዝብ አሁን ኢትዮጵያ ውስጥ አብዛኛው ፕሮቴስታንት ከምን ሃይማኖት የወጣ ነው ብላችሁ ታስባላችሁ ኦርቶዶክስ ነው ግን ዳሴ ማርያም ጸልይ ሲባል መታስቀድስ ሲባል ማታማታ ወንጌል ይፈሳል እዚ በቃ ማታማታ ትምህርት ይሰጣል ግን ማንንም ሰው መጥቶ አይማርም በቀን ወንጌል የሚፈስባት ሀገር ኢትዮጵያ ነች የሚገርማችሁ በቀን 365 ቀን የምስጋና ቀን ያላት በአለም ላይ ኢትዮጵያ ብቻ ነች ታንክስ ዴይ የሚባል አለ በነጮች በአመት አንድ ቀን የምስጋና የማመስገኛ ቀን ታንክስ ጊቪንግ ዴይ የሚባል አለ የስጦታና የማመስገኛ ቀን የሚባል በአመት አንዴ ነው የሚያከብሩት እኛ ግን የምስጋና ቀናችን በአመቱ ሙሉ ነው በቀን ስንክሳር ሲነበብ ዛሬ በዓሉ ገሌ ነው ይባላል አይደል የምስጋና ቀን ቅዱሳንን እናመሰግናቸዋል ለምን ሲባል ቅዱሳን መመስገን ስለሚገባቸው ራሱ ክርስቶስ ስለተናገረ ነው ቻይናዎች እዚ ወደ ገጠር አካባቢ አስፋልት ሲሰሩ ባላገሮች አብሯቸው ይሰሩ ነበርና ተጣሉ በሆነ በስራ ምክንያት በደሞዝ ምናምን ተጣሉና ዱላውን ብድግ አርጎ ሊጣላ ከቻይና ጋር እንግዲህ ባላገር ስለሆነ ዱላውን ይዞ ሊጣላ ሲል እንዴት ተሽከርክሮ እንደመጣ ይታወቅም ቻይናው ብቻ አንድ ጊዜ መንጋጭላው ምሎጣ ነው ከዛ ደነገጠና ይሄ ሰው በሌላ ቀን እንደገና በቅርታ በመንም ተብለው ሌላ ጊዜ ሌላ ጓደኛው ሊጣላ ሲል ታው አሎ ተመጣጥቷል ስራሱ ዲ አለቀውም ብሎ ዱላው እንደዚህ ሲይዝ ጊዜ እሺ ቀድመህ መታውተው ሳይጮህ መታውለ ለካ ቻይናው ዋ ብሎ ሲል ጊዜ ሳይጮህ መታውለ ከዛ ምን ለምትለኝ ብሎ ሲል ጊዜ ዝርር ብሎ ወደቀ ብየህ ነበር ሳይጮህ መታው ብየህ ነበር አለው ብዙ ጊዜ ውስጣችን ጥርጣሬ ሳይመጣ ምንም አይነት ነገር የጥርጣሬ ጮህ ሳይጮህብን መጀመሪያ ነበር ጣላታችን መንታት የነበረብን ዱላ ይዞ ተመታ ይሄኛው መጀመሪያ ስለተመታ እንዴት ብሎ እንደመታውቋል መጀመሪያ ድምጽ አሰምቷል ከዛ በኋላ መጥቷል ይቺን አይቶ ጓደኛው ምን አለው ሳይጮህ መታው ይያለው ነበር ግን ተመታ ተቀደመ እና እንዲ ነው አንዳንድ ጊዜ የተጎዱ ክደው የመጡ ሰዎች አይ እዛኮ ምንም የለም እንደዚህ ነው ብሎ ሲናገሩ እኛ አንሰማቸውም ሄዶ እዛ እነሱ ብዙ ነገር መከራቸውን አይተው ሌላ ሃይማኖት ወይም ሌላ ኃጢያት ላይ ብዙ ደክመው መጥተው ወደ እግዚአብሔር መጥተው በትህትና ሲኖሩ እነሱን አይተን እንኳን አንማርም የተመቱ ሰዎችን ወይም ደግሞ የተጎዱ ሰዎችን ወይም ደግሞ በዳብሎስ የተቀጠቀጡ ጸበልተኞችን የሚጮሁ ሰዎችን አይተን እንኳን እኛ እግዚአብሔር እኔ ውስጥ ያለውን አጋንንት በቃልህ ሰርልኝ የሆነ አጋንንት ያለበት ሰው ሲጮህ ሰንሰለት ታስሮ ስታየው ምንድን ነው የሚሰማችሁ እሱ ነው የታመመው ወይስ እኔ ነው የታመምኩት ብላችሁ ነው የምትፈትኑሽ ወይስ አይ ሲያሳዝን እንደው ብላችሁ ነው ዝም የምትሉት እውነት ነው የምላችሁ ከእናንተ ይልቅ ከእኛ ይልቅ እድለኛው ማን እንደው ታውቃላችሁ በሰንሰለት የተታሰረው ነው ለምን አንድ ጊዜ ተይዞለታል እሱ በቃ ተጋለጠለት እኛ ጋር ያልተጋለጠውስ ምን እያደረገ ነው ያለው ይሄ በውስጠኛው ሰንሰለት ያሰረን ማለት ነው ይሄኛውስ በሰንሰለት የታሰረው ሰውዬ አጋኑንት እንደሆነ ታውቆለት ቁጭ ብሎ ይበላል ይጠጣል ምናልባትም ደግሞ
በቃ እስኪ ፈወስ ተብሎ ሲጋው ደግሞ ተቀብሎ ሊሆን ይችላል ኢየሱስ እሱ አንደኛው በቃ ተለይቶለታል እኛ ግን አልተለየልንም ነገ ደሞ ድንክድ እንችላለን ገና ማለት ነው እሺ መጽሐፍ ቅዱስ ውስጥ ስለ ቅዱሳን የሚናገሩ ብዙ ጥቅሶች አሉ ስላማላጅነታቸው አንድ ጥቅስ ልጨምርላችሁ አሁንም ሁለተኛ ነገስት ምዕራፍ 1 ቁጥር 13 ላይ ሁለተኛ ነገስት ምዕራፍ 1 ቁጥር 13 ላይ ሁለተኛ ነገስት 1 13 አይደል ያልኳችሁ የእግዚአብሔር ሰው ኤልሳ በነገስታቱ ተቆጥቶ ነበር እና ልክ ኤልያስ እንደተቆጣው ማለት ነው ኤልያስ በተራራው ላይ ሆኖ እና እንትና አካብ ወታደሮች ልኮበት ሊያስይዘው ሞክሮ ነበር እና እውነት እኔ የእግዚአብሔር ነብይ ከሆንኩኝ ተአምርህን አሳያለሁ ይጸልይ ነበር ኤልያስ እና 50 ወታደሮችን ከፊት እየመራ የመጣ አንድ 50 አለቃ የእግዚአብሔር ሰው ሆይ ውረድ ከተራራው ላይ ብሎ የእግዚአብሔር ሰው ሆይ ብሎ የጠራው በማላገጥ ነው ያሾፈበት ነው ሲል ግዜ እውነት እኔ የእግዚአብሔር ሰው ከሆንኩኝ የእግዚአብሔር እሳት ከሰማይ ወርዳ አንተንና 50ዎቹን ወታደሮች ትብላ ሲል ወዲያውኑ የእግዚአብሔር እሳት ወርዳ በላቸው ይላል ሲል ላይ ልክ እንደዚህ ሁሉ ደቀ መዝሙሩም ኤልሳም ደግሞ ይሄን አድርጓል 50ዎቹን ይዞ መጥቶ እንዛ እንደተደረጉ የሚያቀ ይሄ ወታደር እንደዛ እንደሞቱ የሚያቆ ወታደር ነው እንግዲህ ስለዚህ እኔ መጥቼ ካላገጥኩኝ እኔ መሞት አይቀርም ብሎ መጥቶ በኤልሳ እግር ስር ወድቆ ሰገደና የእግዚአብሔር ሰው ሆይ እኔንና 50ዎቹን ወታደሮች ማረን ይቀርበለን ብሎ ለመነ ይላል ይህም ሰው አልሞተም ከነ ወታደሮቹም ተረፈ ይላል ከተራራው ወረደለት ይላል አሁን እነዛን ሰዎች 50ዎቹን በልታ እነዚህኞቹን ሌላ 50 አለቃ ደግሞ መጥቷል ይሄኛው 50 አለቃ ግን በእነዛኞቹ መሞት የተረዳ ነው ሁለት ጊዜ 50 ወታደሮች ሞተዋል ሁለት ጊዜ ነው የመጡት በሶስተኛው ነው እንግዲህ ይሄኛው ይዳ ነው ስለዚህ በቅዱሳን እግር ስር መንበርከክ በቅዱሳን እግር ስር ራስን ዝቅ ማድረግ ይጠቅማል ወይስ ይጎዳል ይጠቅማል እንዴት በእኔ እግር ስር ትደፋለህ አላለው ወይም ደግሞ እኔ አይገባኝም አላለው እንደማይገባው ያውቃል ግን ከእግዚአብሔር ጋር የተነጋገረ ነብይ ስለሆነ ሁሉ ነገር በልቡ ይዞ ተቀመጠ ማለት ነው ሌላ ጥቅስ ልስጣችሁ እዛው ሁለተኛ ነገስት ምዕራፍ 4 ቁጥር 32 ላይ ምዕራፍ 4 ቁጥር 32 ልጅ የሰጣት አንዲት ሴት አለች ይህ የእግዚአብሔር ሰው አይደለምን ሁሉ ጊዜ በበራችን ያልፋል ለምን እንደሆነ በቤታችን ውስጥ እንዲ ኖር ማንፈቅድለት ባክህን ብላ ከባለቤቷ ጋር ስትማከር ሁሉ ጊዜ ኤልሳ ከደቀ መዝሙሩ ከጊያዝ ጋር በበሯ በኩል ነበር የሚያልፈው ወደ ጫካ ወደሚጸልይበት ሲያልፍ የእግዚአብሔር ሰው ወደ ቤቴ ግባ ባለቤቴ ፈቅዷል እኔም ፈቅጃለሁ ብላ አለችው ሀብታም ነች ምንም ያልጎደላት ናት ሰፊ እርሻ አላት እሺ ብሎ ገባላት አበላችሁ አጠጣችሁ የላይኛውን የፎቁን G+2 እንደምንላል አይደል የላይኛውን የቤቱን የላይኛውን ላንተ ሙሉን ሰጥቻለሁ ጸልይበት በረከት ይደርብን ብላ አስገባችሁ ልክኛ ዛሬ ጽዋ ወደ ቤታችን እንደምናስገባው ማለት ነው ጽዋ ቤታችን ገባ ማለት በነገራችን ላይ ወደ 3 ነገር ነው የሚያፈራርስልን ጽዋ ቤት ውስጥ ሲገባ 3 ነገር ያፈርስልናል አንደኛ ቤት ውስጥ የባልና ሚስት ጭቅጭቅ አይኖር እግዚአብሔር የእናትና ያባትን ወይም የባልና ሚስት ጭቅጭቅን ያስወግዳል እንደገና ደግሞ ችግርና መከራ ስቃይ ይሄ ገንዘብ ጦት ማን ቢኖር እንኳን በትክክል በንጹህ ልብ በንስሐና በስጋው ደግሞ ተወሰነ ከሆነ ጽዋውን የሚያከብሩት እግዚአብሔር ያንን ቤት ይባርካው ሌላው ሶስተኛው ደግሞ ቤት ውስጥ ምናልባት እናት ሳታቆይም አባት ሳያቆይም ደግሞ ሌላ አያት ሚኖር ሰው ካለ የመተት ተንኮል ያለበት ሰው ወይም ደግሞ አቴቴ ጨሌ የሚመለክበት ቤት ከሆነ ዶሮ እየታነቀ እየታረደ የሚፈስበት ለከበደ እየተባለ የሚወረወርበት አለ አይደል እንዲህ አይነት ቤት ከሆነ እዛ ቤት ውስጥ ያለውን ሰይጣን ጸዋው ምን ያረጋዋል ሰይጣኑን ያስረዋል ወይም ደግሞ ያባረዋል ከዛ ቤት ያስወጣዋል ማለት ነው ስለዚህ ጸዋ ቤት ውስጥ ሲገባ ምን ጥቅም አለው ሶስት ጥቅም አለው ልክ እንደዚህ ሁሉ ይሄንን ቅዱስ ወደ ቤቱ አስገባችሁ አሁን በዛሬ ዘመን የሚካኤልን ጸዋ ዝክር መጣጣ ተፈልጋለሁ እስቲ እንደው ከደሞዝህ ላይ ተወሰነ ብር ስጠኝ ስትለው አርፈሽ ተቀመጭ ሴትዮ ነግሬሻለሁ ነው የሚላት አይደል ወይም ደግሞ ምናልባት የሆነ ትንሽዬ በአመትም ዝክር ሊሆን ይችላል በወር ሊሆን ይችላል ብቻ የሆነ ነገር ሲደረግ የለውበትም እኔ ሳንቲም የለኝ ማርፈሽ ተቀመጭ ነው የሚላት ወይም ደግሞ ቀኑ ሲደርስ ጸብ ሊኖር ይችላል አዲስ አመት በመጣ ቁጥር የሚጣሉ ሰዎች አሉ አይደል በግ ዶሮ ነው የሚገዛው ሲል አንዴ እዚህ ቤት ውስጥ በግ ነው የለመንኩት በግ ይገዛ ብላ ግግም ልትል ትችላለች በዚህ ተነሳ በበጉ ፈንታ ማን ደሞ አይፈሳ
የሱ አለ ቢፈሰል ማለት እና እንደዚህ የሚያረጋውን ሰይጣን ጽዋው ያሰጣልናል። ቅዱሱን ወደ ቤታችን ስናስገባ ይቺ ቅዱሱን ስታስገባ አንቺ ሴት ለኔ ቤት ሰጠሽኝ ላንቺ ምን ልስጥሻላት እኔ ሁሉ ነገር ሞልቶልኛል ስትል ግዜ እሺ ችግር የለውም አሉ። ከጋያዝ ጋር ሲነጋገር እስቲ በቤቷ የጎደለው ነገር እያል ሲመለከት ህፃን ልጅ ቤት ውስጥ የለም አይጫወትም ልጅ የላትም። የእግዚአብሔር ሰው ሆይ አለ ጋያዝ ደቀ መዝሙሩ ልጅ የላትም ሲል አንቺ ሴት ነይ እስቲ አላት። ልጅ የለሽም በሚቀጥለው ዓመት ልጅ ትወልጃለሽ አላት። ደነገጠች። የእግዚአብሔር ሰው ነው አይደል? አልጸልየ ምን አላለ? በሚቀጥለው ዓመት ምን ይኖርሻል አላት። ልጅ ይኖርሻል እኮ ነው አላት። እንዲኖርሽ እጸልያለሁ ምናምን አላለም እኮ። ከዛ በኋላ ደነገጠችና እንዳትዋሸኝ የእግዚአብሔር ሰው ሆይ አለችው። አስጠነቀቀችው። ለምን? በጣም ከባድ ነገር ነው። በሚቀጥለው ዓመት ልጅ ትታቀፊያለሽ አላት። ልጅ ታቀፈች። ከዛ ልጁ ከአባቱ ጋር እያደገ ቀስ ብሎ ከስምንት ዓመት በኋላ እንደዚህ ሲጫወት ወደ እርሻ ቦታ ሄዶ ሲጫወት ፀሐይ በጣም በዛበትና ቤት መጥቶ ፍንግል ብሎ ሞተ። እጇ ላይ ሞተባት። መጽሐፍ ቅዱስ ውስጥ ያለ ታሪክ ነው። አሁን የነገርኳችሁ ላይ ያለው እጇ ላይ ሞተባት። ከዛ እሱን ይዛ አልቅሳ ቁጭ አድርገው ወደ እግዚአብሔር ሰው ሄደች። ምን ሆነሻል አላት። ወደ ተራራው ስትወጣ ምን ሆነሻል አላት። አይ እኔ የማናገረው ማን ነው አለች። የእግዚአብሔር ሰው ነው አለችና ያንን ደቀ መዝሙሩን አልፋው ሄዳ ምን አረኩህ ካንተ ምን አለኝ እኔ ካንተ ጋር ምን ጸባለኝ አለችው። ባለፈው እንደነገርኳችሁ እኔ ካንተ ምን አለኝ የድንግል ማርያም ንግግር አይደለ? ካንተ ጋር ምን ጉዳይ አለኝ? እቤቴ መጣኸው ልትባርከኝ ከሆነ ለምን ልጅ ሰጠኸኝ? ልትገለው ከሆነ ለምን ልጅ ሰጠኸኝ አለችው። አይዞሽ ችግር የለውም ሂድንካ ይሄንን በትር ልጁ ላይ ያሳረፈበት ከሞት ይነሳል ብሎ ለደቀ መዝሙሩ ለጊያዝ ሰጠው። እሱ ከፊት ከፊት እየሮጠ ሄደ። በሩን ከፍቶ ገባ። ደቀ መዝሙሩ ጊያዝ ህፃኑ ላይ ያስቀመጠበት በዚህ ቢያደርገው በዛ ቢያደርገው ሊነሳ አልቻለም። ጊያዝ ማን እንደሆነ በኋላ ነግራቸዋለሁ። ደቀ መዝሙሩ ነው ግን ትንሽ ችግር ያለበት ተንኮል ያለበት ሰው ለዚሁ ለኤልሳ ወጥ ስራልኝ ብሎት ወይም ደግሞ ለነቢያቶች ወጥ እንዲሰራ ታዞ ግን የማይጣፍጥና የሚጎመዝዝ ምን እንደሆነ የማይታወቅ ቅጠል ሸምጥጦ አምጥቶ ወጥ ሰርቶ ብዙ ነቢያቶችን ሆድ ያሳመመ ሰው ገብቷቸዋል። ጊያዝ ነው። እንደገና ገንዘብ የሚወድ ሰው ነው። እግዚአብሔር በለምጽ የቀጣው ሰው ነው። ሂድና ፈውስ ብሎ ላከው ግን እንደ አባቱ ሊሆን አልቻለም። አስቀመጠ ግን በኋላ ሲመጣ ልጁ አልተነሳም። ቶ በትሩን አምጣዋልና በትሩን ወደዛ አስቀምጦ ጊያዝንና እናትየዋን ከበር ውጭ አድርጎ በሩን ዘጋው። ተመላለሰ ከዚህ ወደዛ ወደዚህ ይላል መጽሐፍ ቅዱስ ይናገራል። ወደዛ ወደዚህ ሁለት ጊዜ ተዘዋወረ። ከዛ መጥቶ አፉን በአፉ እጁን በእጁ እግሩን በእግሩ ሰውነቱ ላይ በሙሉ አይኑን በአይኑ አጋጠመበትና እላዩ ላይ ተኛበት። ልጁም ሙቀቱ ተመለሰለት ይላል። አይገርማችሁ? ቅዱሳን ሙቀታችን አይውላችሁ። ሞቷል እኮ ልጁ፣ ሙቀቱ ተመለሰለት። ከዛ በኋላ ተነሳ ደግሞ አየው። ልጁ ደሙ እንደሞቀ አየና እንደገና አሁንም ተመላለሰና ቀና ብሎ ጸለየ። እግዚአብሔር የዚህ ልጅ ነፍስ ወደ ነፍሱ ነፍሱ ወደ ስጋው መልስ ብሎ ጸለየና ይላል እንደገና አሁንም ተመልሶ መጥቶ ተኛበት። ልጁም ከሞተበት ተነሳ። በሩን ከፍቶ ልጅሽ ውሰጂ አላት። ከሞት ማስነሳት የሚችሉ አባቶቻችን በኦሪት ጊዜ አሉ። በአዲስ ኪዳን ማድረግ ያቅታቸዋል? በዓመተ ፍዳ ማድረግ ከቻሉ በዓመተ ምሕረት እንዴት ማድረግ ያቅታቸዋል? አያረጉትም? ያረጉታል አይደል? ሙሉ ህይወቱን ቅዱሱ ኤልሳ ሙሉ ህይወቱን ለማን ሰጠው ማለት ነው? ለህፃኑ አጋራው ማለት ነው። የእሱን ነፍስ ወደ እሱ ሄደች ማለት አይደለም። ቅዱስናው ለስጋው ከስጋው ደግሞ ማንን ሳበቻት? ነፍሱን ሳበቻት በጸሎቱ ማለት ነው። ይሄ ነው እንግዲህ የቅዱሳን ስራ ይሄ ነው። እሺ፣ አማላጅነታቸው በዚህ ይብቃል። በኦሪቱ ጊዜ ማለት ነው። ብዙ ነው ያለው። ጥቅስ ብቻ ከፈለጋችሁ ልሰጣችሁ እችላለሁ። ዘጸአት 32 10 ጥቅስ ብቻ የምትፈልጉ ከሆነ ማለት ነው። ብዙ ነው፣ ሰዓት አልበቃም እንዳይለን። እሺ፣ ዘጸአት 32 10 አላችሁ አይደለ? እንደገና ደግሞ ዘፍጥረት 27 ዘፍጥረት 20 ቁጥር 7 ማለት ነው። ዘፍጥረት 20 ቁጥር 7 እንደገና ዘፍጥረት 18 23 ዘፍጥረት 18 23 እሺ፣ እኔ የማደርገውን ከአብርሃም እሰውራለሁን? አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናልና የምድር አሕዛብ ሁሉ በእርሱ ይባረካሉ ይላል። እግዚአብሔር የሚሰራውን ከቅዱሳን ይሰውራል እንዴ? አይሰውርም። እንዲህ ይላል፣ እኔ የምሰራውን ስራ በሙሉ ከአብርሃም እንዴት እሰውራለሁ? ሁሉን ነገር በሙሉ ለአብርሃም እየነገርኩኝ ለቅዱሳን እየነገርኩኝ ነው ስራ የምሰራው።
አሕዛብ በሙሉ በአብርሃም ይባረካሉ ዘርህን ባርከዋለሁ አለና አሕዛብ ሲል ደግሞ እግዚአብሔርን የማያምኑ እግዚአብሔርን የማይቀበሉ ሰውን በመሰዋት እሳት አንድደው ልጆቻቸውን በእሳት ላይ በሚጥሉና በሚያሳልፉ ሞራ ገላጮች ፍየልና በግ ያረዱ ሞራው እንደዚህ ሳባ አድርገው የስብ አለው አይደል ሊያው ላይ የሆነ እንደዚህ ደምስር እሱን ይያዩ ይሄ አመት ለኛ አይሆነንም በሚቀጥለው አመት የኛ አመት ነው ይያሉ በሞራ ገላጭነትና በመዋርት የሚጠነቁሉ ሰዎች እንኳን ሳይቀሩ ተመልሰው መጥቶ ያብርሃምን አባትነት ይቀበላሉ ይላል እንግዲህ እንደዛ ነው የሚናገረው አዛቡ እንኳን በአብርሃም አባትነት ይባረካሉ ነው የሚለው አይደለም ቅዱሳን ማን ነው ክርስቲያን ቀርቶ ማለት ነው እሺ እነዚህ ይብቁን ከዛ መጽሐፍ ቅዱስ በመጽሐፍ ቅዱስ ውስጥ የቅዱሳን አማላጅነት በአዲስ ኪዳን በአዲስ ኪዳን በምንድን ያየነው በኦሪት አሁን በአዲስ ኪዳን ነው የምናየው